ሰላም ጠና ስለኔ ተከብራችሁ ተመልካቾቻችን ይሄ ቴክኖሎጂ ሰይሰኙ ሳምንታዊ መሰናዷችን ነው። በተሾመ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ወደናንተ ይደርሳል። ባለፈው ሳምንት ዝግጅታችን እንግዲህ በመስራቅ አማራ የተከሰተውን የአንበጣ መንጋ ለመከላከል ከባህር ዳር ዩኒቨርሲቲ የተሰራ አንድ ቴክኖሎጂ ነበር። ያ ቴክኖሎጂ እንዴት ይሰራል? በተለይም ደግሞ አሁን ያለው ማኑዋሊ 3 ሜትር አካባቢ ነው ሊረጭ የሚችለው። ከ5 ሜትር እስከ 12 ሜትር ሊረጭ የሚችል ቴክኖሎጂ በባህር ዳር ዩኒቨርሲቲ መምህራን ተሰርቶ ባለፈው ሳምንት ወደናንተ አድርሰን ነበር። ዛሬ ደግሞ ሌላ ርዕሰ ጉዳይ መርጠን ወደናንተ ለማድረስ ዝግጅታችን አጠናቀን ስቱዲዮ እንገኛለን። ዛሬ ያዘጋጀንላችሁ ርዕሰ ጉዳይ ስለ ቪዥዋል ኢፌክት ወይም ደግሞ ሙቪዎችን ወይም ደግሞ ፊልሞችን በመንመለከትበት ጊዜ የተለያዩ ኢፌክቶች እናያለን፣ እነሱ እንዴት ይሰራሉ የሚል ርዕሰ ጉዳይ ነው ወደናንተ የምናደርሰው። ፕሮግራማችን በአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን በፕላቲኒየም ደረጃ ስፖንሰር ተደርጓል። የስፖንሰራችንን መልክ ተከታትለን እንመለሳለን። መልካም ቆይታ። የቴክኖሎጂ ሰው በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በአለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በቨርቹዋል ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል። በማድረግ ላይም ይገኛል። በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የአፕሊኬሽን ሆስቲንግ ስራ እየሰራ ይገኛል። በባህር ዳር፣ በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ስራዎቻቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሄዱበት ማዕከል ተደራጅቷል። የፈጠራ ሐሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በአይሲቲው ዘርፍ በቢዝነስ ኢንኩቤሽን እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው። በተጨማሪም ለብረተሰቡ ችግር ፈጪ ቴክኖሎጂዎችን ለይቶ ለማሻገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል። በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን ተመልሰናል። የዘውትር አጋራችን የአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን እጅግ አድርገን እናመሰግናለን። ሌሎች ድርጅቶችም ከቴክኖሎጂ ሰው ጋር መስራት ከፈለጋችሁ በስልክ መስመራችን 0918767393 ደውላችሁ ማነጋገር ትችላላችሁ ማለት ነው። እንግዲህ ፕሮግራሙን እየመራው ቆይታ ማድረገው ተሾመ አበበ ነኝ ከተሾመ ሚዲያ ፕሮሞሽን። በቀደም ብዬ እንደተናገርኩት እንግዲህ ስለ ቪዥዋል ኢፌክት ነው ዛሬ ውይይት የምናደርገው። እንግዳዬ ወጣት ነው፣ የ12ኛ ክፍል ተማሪ ነው። ከዚህ ቀደም በሌላ ርዕሰ ጉዳይ ስቱዲዮ ጋብዤ ከጓደኛው ከዮብ ላቀው ጋር ስቱዲዮ ተገኝተው ነበረ። ከዚህ ቀደም የሰሩት ስራ የተማሪዎችን የውጤት ወላጆች ሊከታተሉበት የሚችል ቴክኖሎጂ ሰርተው ነበረ። ዛሬ ደግሞ በቪዥዋል ኢፌክት ውይይት እናደርጋለን። እንግዳዬ እንኳን ደህና መጣ። እንኳን አብ እንግዲህ ከዚህ ቀደም ያው እንግዳ የነበር ከዚህ ስቱዲዮ ተገናኝተን ነበረ ስለ ማስተማሪያ ውጤት መመዝገብ ነበረ። እዚህ በፊት የስኩል ማኔጅመንት ሲስተም ከጓደኛዬ ዮብ ላቀው ጋር ዲቨሎፕ አድርገን ነበረ። እዚህም ቀርበን ስራችንን አሳይተን ነበረ። ስቲል ስራ ላይ እየዋለ ያለ ሶፍትዌር ነው። አሁን ደግሞ ቪዥዋል ኢፌክት ወይም ግራፊክ ዲዛይኒንግ በሚባል ቴክኖሎጂ እየሰሯቸው ያሉት ስራዎች አሉ። ያ ማለትም በእኛ ሀገር ያልተለመዱ በፊልሞቻችን ላይም ብንመጣ ያን ያክል የተሰራባቸው ያልሆኑ ስራዎች ላይ ነው እየሰራሁት ያለሁት። እሺ፣ ቀስ ያል ምን ያቸው ነው። መልካም። እስኪ ቪዥዋል ኢፌክት ምንድን ነው የሚለውን እንግዲህ ተመልካቾቻችንም እንዲረዱት ያው ብዙ አንዳንድ ጊዜ አኒሜሽን የሚባል ቃላት የሚሰጠዋልና ከአኒሜሽን ቪዥዋል ኢፌክት የሚለው ስም ይሻላል የሚለው መርጬ ነው ርዕሰ ጉዳያችን ላይ ያው ቪዥዋል ኢፌክት የሚል ማስቀመጥ የፈለኩትና ቪዥዋል ኢፌክት ምንድን ነው እንዴት እንረዳው? ኦኬ። እሺ፣ ቪዥዋል ኢፌክት ምንድነው? 3D ሞዴሊንግ ወይም ደግሞ አኒሜሽን ከተሰራ በኋላ ሪል ላይፍ የቀረጽ ነው። ኖርማል የቪዲዮ ሪከርድ የምናደርጋቸው ፊልሞች ላይ የምንጠቀማቸው ቀረጾች አሉ አይደለ? እነዛን ከእውነታ የራቀ ምስል ለመስራት ቪዥዋል ኢፌክት እንጠቀማለን። ያ ማለት አኒሜሽኑን ከሪል ላይፍ ቪዲዮ ቀረጻ ጋር አንድ ላይ በማድረግ ኮምፖዝ አድርገን ሁለቱን የሌለን ነገር ቪዲዮ ላይ በማድረግ ሞር ለተመልካቹ በደንብ መታየት የሚችል ነገርና ያ ነገር ስቲል እንዳለ አድርገው እንዲያስቡ የማሳየት የእውነት እንዲመስል ሪል የሆነ ነገር የማሳየት ስራ ነው ቪዥዋል ኢፌክት። አኒሜሽን እና ሪል ላይፍን ኮምፖዝ ማድረግ ቪዥዋል ኢፌክት እንለዋለን ማለት ነው። እንዴት ይሄን ወደዚህ ሙያ ለመግባት ትምህርት ተምረ ነው ወይስ እንዴት ልትገባቻለ? ኦኬ። ወደ እሱ ስንመጣ 8ኛ ክፍል እያለሁ አካባቢ የሆነ ቪዲዮ ያለው እና ዛች ኪንግ ይባላል ልጁ። ሁለት አይነት ማጂክ አሉ፣ ሪል ማጂክ እና ትሪክ ማጂክ ተጠቅመው የሚሰሩ እና እሱ ትሪክ ማጂክ ወይም ዲጂታል ማጂክ ነው የሚጠቀመው። ኢዲት የተደረገ ቪዲዮዎችን ነበር የሚለቀው እና የተለያዩ ማጂክ እንትኖችን እየሰራ ፖስት ያደረግ ነበር እና ያን በማይበት ሰዓት ግራ ተጋባው እና እንዴት ነው ይህን ነገር የሰራው ምናምን እና ያን ነገር ለማወቅ በቃ ኢንስፓየር አደርገኝ። እዛ በኋላ ሞቲቬትድ ሆኜ እነዛን ነገር ለማወቆች ጎግል ማድረግ ጀመርኩ። ዩቲዩብ ላይ የተለያዩ ቱቶሪያሎች ማየት ጀመርኩ።
ሶፍትዌሮችን እነማንን ሶፍትዌር በተጠቀም እንደነዚህ አይነት ስራዎችን መስራት ይችላልው በሚል ከስምንተኛ ክፍል ጀምሮ ስቲል ስካውን እየሰራው ነው ያለሁት ማለት ነው። መልካም ተመርካቾቻችን እንግዲህ ውይይታችን ይቀጥላል። ጥያቄ ካላችሁ በ0582200 950 ላይ የደወላችሁ አለ ማለት ይችላልላችሁ። ወጣት ዳግማዊ ደግሞ ከስቱዲዮ መልስና ወራይ ሰጣችኋል። መልካም ቆይታ የቴክኖሎጂ ሰው። እስኪ እንግዲህ ሌላም ደግሞ ኢንስፓየር ያደረገ ነገርና ጊዜም ያገኘህበት ወቅት እንደነበረ ከስቱዲዮ ከመግባታችን በፊት ያወራህ ነበርና ያ ጊዜ እንዴት ነበር? ኦኬ አሁን በተፈጠረው የኮሮና በሽታ እንትን 7 ወር ያክል ትምርት አልነበረ። በዛ ሰዓት ምንድነው ላይ ኩጭ ከመአለት እንደዚህ አይነት ስራዎችን መስራትና እንዴት ነው ህዝብ ጋር እነዚህን ስራዎችን መቅረብ የሚችለው ወደሚለው ስመጣ ለክፋዘርና ማከርኩት ማለት ነው። እንደዚህ አይነት ነገሮችን ለመስራት አስቤያለሁ እና ምን ባደርግ ይሻላል የሚለው እንትን ማለት ጀመርኩኝ። ሶ በዚህ ሰዓት ደግሞ አሪፍ ፕላትፎርም እንደዚህ አይነት ነገር ራሳችን ለማውጣት ልንጠቀምበት ምንችለው ዩቲዩብ እንደሆነና ዩቲዩብ ላይ ስራዎችን በምፖስት በሰዓት ሰው እነዛን ያያየ ድጋፍ እንዲሰጠኝና ራሴንም ለማ